እመቤቴ ሆይ እመቤቴ ሆይ ክርስቲያን ሮናልዶ ነው ክርስቲያን ሮናልዶ ነው ላታለሁ ክርስቲያን ሮናልዶ ኢትዮጵያ ይመጣል ጥቅምት 21 ኢትዮጵያ ይመጣል እሺ እመቤቴ ካልሽ እሺ እመቤቴ አልኳትና አሁንም ክርስቲያንን አሁንም በትልቁ ታሳየኛለሽ በቃ ክርስቲያን ሮናልዶ ይያልኩኝ ባለቤቴም ተሰውሮ መድኃኔዓለም ክርስቲያን ሮናልዶን ያሳያል በትልቁ ክርስቲያን ሮናልዶን ያሳየውና ይው ክርስቲያን ሮናልዶን ይው ይለዋል አይውና ክርስቲያን ሮናልዶ ይያለ ራሴን አወቀዋለ እና ወጥቶ ለኛም ሲነግረን ክርስቲያን ሮናልዶን አየሁት እኔም አየሁት አልኩት ተገናኘን ክርስቲያን ሮናልዶ ክርስቲያን ሮናልዶ ያ ስሙን እየጠራው ይያየውት ቀይ ተቀያየረም ተወልጁ 6 ልጆች ተወልጃለሽ አለች በሰላም ነው ተወልጃለች እሺ መቤቴ እሺ አልኳት ነይ የምትወጂውን ሰው ላሳይሽ አለችኝና ይዛኝ ሄደችና ነፍሴ ቆመች እሷ ይዛኝ ሄዳ ክርስቲያን ሮናልዶ የእግር ኳስ ተጫዋቹን ክርስቲያን ሮናልዶን በትልቁ ምስል ፍለፊቴ ከነፍሴ ፍለፊት ላይ ታቆማለች እና ክርስቲያን ሮናልዶን አንቺ ተወጁ ነበር ወይ ደጋፊው ነበርሽ እንዴት የምትወጁን ሰው በላሱን መረጠችልሽ እኔ ከዚህ በፊት ብዙ ነው የኔ ታሪክና ሯጭ ነበርኩኝ በዛ ሩጫ እንዲ የሰው እጅ ተደርጎብኝ ክፉ መንፈስ ቅናት አድሮባቸው ተደርጎብኝ እና ይርጋ ለማርሴማ ነው ዳንኩት ያንን ሁሉ መተት ብዙ አሯጭ ነበርኩኝና በሩጫ ላይ ክርስቲያን ሮናልዶ እግር ኳስ ተጫዋች ነው እኔ ሯጭ ነኝ እኔ ዝም ብሎ ሯጭ ነኝ በቃ ከንዱ በክለብም ያልተመረስኩምና ገና በፕሮጀክት ያለው ነኝ በፕሮጀክት ገና ተይጂ የማድርግ ነኝ ገና እና በዛ ገና ትልቅ ቦታ ትደርሳለች በወረዳም ስለምሮ ትልቅ ቦታ ገና ትደርሳለች ተብሎ ነው ከዛ ወዲህ ክፉ መንፈስ አድሮባቸው እህቶቼ ክፉ ነገር የሰሩት ይሁን እግዚአብሔርን ግን አሳውቁኝ መታመሜ እግዚአብሔርን አሳውቁኝ እንትን የምለው ክርስቲያን ሮናልዶን በጣም ዝነኛ ታዋቂ ተጫዋች ነው በጣም ቤተሰቡን የሚወድ ትዳሩን የሚወድ ልጆቹን የሚወድ በጣም ስነ ምግባር ያለው ተጫዋች ስለሆነ እሰማዋለሁ አየዋለሁ እወደዋለሁ እንደዚሁ በቃ መልካም ሰውም ታዋቂ ስለሆነ ነው የምወደው እና ምትወጂን ሰው ላገናኝሽ ብላ ክርስቲያን ሮናልዶን በትልቁ አሳየሽ እመቤቴ ሆይ እመቤቴ ሆይ ክርስቲያን ሮናልዶ ነው ክርስቲያን ሮናልዶ ነው ላታለሁ ስላት ልጄ በደንብ ስሚኝ ክርስቲያን ሮናልዶ ኢትዮጵያ ይመጣል ጥቅምት 21 ኢትዮጵያ ይመጣል 2017 ጥቅምት 21 ኢትዮጵያ ይመጣል ታገኛለሽ ትለኛለሽ እንዴ ሰሞኑን እንኳን እኮ በስክራጠረውም እንዴ ሮናልዶ ምናምን የሚባል ሰው እኮ የለም ሲጀመር እስካሁን የሰማነው የእግር ኳስ ተጫዋች አልባት አሁን ሳውዲ ያለውን በፊት ማንቸስተር የነበረውን ሮናልዶ የሚባል ሰው የለም ሲጀመር ሮናልዶ ነው ስሙን በስተክል ማጠራውን ሰው ነግራኛል አረ ምን እሺ ነው አረ እንደ ህዝብ እንዴት ነው የብር ነው በእናታችሁ እንዴ እሺ ይደርሳል 2017 እናየዋለን ኖርማሊ በርግጥ አመተ ምህረቱን በጉጉት እንጠብቀው አልጋናለች እና መሰግናለን እንዶት ተስፋችን ስላለቀ thank you በጣም እንዴት ሆኖ መቤቴ ሆይ እኔ እኮ እንግሊዘኛ አልችልም እኔ እኮ እንግሊዘኛ ትምህርት አልችልም እንግሊዘኛ እኮ አልችልም እንዴት ሆኖ ክርስቲያን ሮናልዶን አገኘዋለሁ አልኳት ስላት ልጄ ለ12ቱ ሐዋርያቶች 72 ቋንቋ ነው ቃል ኪዳን የሰጣቸው ቃል የገባላቸው እኔ እግዚአብሔር ምስክሬ ነው 12ቱ ሐዋርያቶች 72 ቋንቋ እግዚአብሔር እንደሰጣቸው ምን ያላቅ መቤቴ ምስክሬ ናት በቃ ከዛ ከወጣ ባለው ነው እንዴ ለ12 ሐዋርያቶች 72 ቋንቋ እግዚአብሔር ሰጥቷል እንዴ ያልኩ የጠየቅኳቸው እና ለ12 ሐዋርያቶች 72 ቋንቋ ነው ልጄ ቃል የገባላቸው ላንቺ ደግሞ እውቀትን እሰጥሻለሁ ኢትዮጵያ ይመጣል ክርስቲያን ሮናልዶ ኢትዮጵያ ይመጣል ታገኛለሽ ትለኛለች እሺ መቤቴ ካልሽ እሺ መቤቴ
አልኳትና አሁንም ክርስቲያን አሁንም በትልቁ ታሳየኛለሽ በቃ ክርስቲያን ሮናልዶ ይያልኩኝ ራሴ ነው ማለት ነው ሱን ስሙን እየጠራውና ባለቤቴ ደግሞ ከዛ ወዲህ እኔ ሳልጠመቅ በፊት እሱ ቀን ተጠምቆ ነበር እኔ ጧት ነው የተጠመቅኩት እሱ እኔ ጧት ተጠምቄ እሱ ከሰዓት ተጠምቆ ነበርና ባለቤቴም ተሰውሮ መድኃኔዓለም ክርስቲያን ሮናልዶን ያሳየዋል በትልቁ ክርስቲያን ሮናልዶን ያሳየውና ይው ክርስቲያን ሮናልዶን ይው ይለዋል ለጌታ ሆይ ክርስቲያን ሮናልዶን ይያልኩ አያዋለሁ አለ አይውና ክርስቲያን ሮናልዶ ይያለ ራሴን አወቀዋለ እና ወጥቶ ለኛም ሲነግረን ክርስቲያን ሮናልዶን አየውት እኔም አየውት አልኩት ተገናኝተን ማለት ነው እኔም አየውት እንዴ ከሱ ጋር ምን የሚያገናኘን ነገር አለ እኔ ኳስ እንደማን እሱም ባለቤቴም ኳስ ደጋፊም አይደለም ግን እንዴው እንትን አይልም ኳስ አያይም ለመውደድ ሳይሆን ከስራው ማንጻር ኳስ ቁጭ ብሎ የማይበስ ሰዓት ስለሌለው አያይም ኳስ ግን እንዴው እናያለን ቤት ውስጥም በዩቲዩብም እንዴው ባለቤቱንም ልጆቹንም እንዴ አንዳንዴ እናያለን እና እናደንቋለን ማንኛውም ሰው እንደሚወደው ማለት ነው እና እሱ ቅርሜ እሱን ያየው ባለቤቴ ቅርሜ መድኃኔዓለም እሱን አሳየውና በማይ እሱ አየ ግን እኔ ደግሞ ይካቲ ጥቅምት 21 2017 ኢትዮጵያ እንደሚመጣ እንደማገኙ ታገኛለሽ አለችኝ መቤቴ ይሄ ሁለተኛው ጥምቀት ነው ማለት ነው ክርስቲያን ሮናልዶ ክርስቲያን ሮናልዶ ያ ስሙን እየጠራው እያየውት ቀይ ተቀያየረ ምስሉ ፎቶ እየተቀያየረብኝ ራሴን አወቁ ማለት ነው 17 እናያለን ኖርማሊ በርግጥ አመተ ምህረቱን በጉጉት እንጠብቆ አድርጋናለች እና መሰግናለን እንዶት ተስፋችን ስላለክ thank you በጣም ተስፋ ስለሰጠሽን anyways እስኪ 2017 ጥቅምት በጣም በጉጉት እየጠበኩት ነው ያፌ ሮናልዶ እስኪ መጣ ሮናልዶ አይ ሮናልዶ ግን እኔ ታስቁኛላችሁ ሮናልዶ ምናምን ብትሉ ሰዎች ሮናልዶ ነው እሺ ይባላል እሺ ከዚህ በኋላም ቢሆን ሌሎችም እንደዚህ ደግሞ ወጣችሁ ለተነብዩን መኩር ሰዎች ካላችሁ ሮናልዶ ይባስ ይለም ሮናልዶ ነው እንዴስኪ እንደ ህዝብ ማበራችን ማሳየው ማሳየውሽ ናችሁ እነዚህ ነገሮች ሪአክሽኖች ይጣበቃሉ እንግዲህ